ሰላም ጤና ይስጥልኝ ውዲ አንድ ሀፍታ ሚዲያ ትክታታዮቻችን ይህ የለታ ሙስታ ሳስ 14 ቀን 2014 ዓ.ም. ምረት የለቱ ዜናችን ነው ወለለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች እናስታውሳችሁ። መንግስት በዛሬ ሁለት ትግራይ ላይ ያልተጠበቀ ውሳኔን ወስኗል ጉዳዩ በእጅጉ እያነጋገረ ይገኛል ይህንን ጉዳይ በተመለከተ ሰፋ አድርገን በዜናችን ይዘነዋል ህዋት በአማራ ክልል በአንድ ቦታ ያከማቸው የጅምላ መቃብር ተገኝቷል ዝርዝሩንም ይዘነዋል ባይደን ኢትዮጵያ ላይ የወሰኑት አደገኛ ውሳኔ ተግባራዊ ከመሆኑ ከቀናት በፊት ውሳኔውን ለማስቀልበስ የሴኔት አባላት ጥረት እያደረጉ ነው ይህንን በተመለከተም ዜናችን የያዘው ወሳኝ መረጃለት ሰሙታላችሁ አርቲስት አጫሉ ሁንዴሳ ሲገደል አብራ የነበረችው ላምሮት ከማል ከአንድ አመት በላይ በቆዩ የፍርድ ሂደቷ በዛሬው ዕለት አንድ ብይን ተሰጥቶበታል ሙሉ መረጃውንም ይዘነዋል እነዚህ ነሎች መረጃዎችንም በዜና ጥንቅራችን አካተናል ቆይታችሁ ከእኛ ጋር ይሁን እያልን አሁን በ። ቀጥታ ወደ ዝርዝር ዜናዎቹ እንወሰዳችሁ ለወራት በህዋት ቁጥጥር ስር የዋሉት የአማራና የአፋር አካባቢዎች ነጻ ከወጡ በኋላ የኢትዮጵያ መንግስት በትግራይ ላይ ያልተጠበቀ ውሳኔን ወስኗል በዚህም የኢትዮጵያ መከላከያ ሰራዊት ከህዋት ነጻ ያወጣቸው ቦታዎችን ይዞ እንዲጸና መወሰኑን በዛሬ ዕለት መግለጫ የሰጡት የመንግስት ኮሚኒኬሽን አገልግሎት አስታውቀዋል የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰትሉ በዛሬ ዕለት ወቅታዊ የሀገራዊ ጉዳይን አስመልክቶ በሰጡት መግለጫቸው ዘመቻ ለህብረ ብሔራዊ አንድነት የመጀመሪያው ምዕራፍ በስኬት መጠናቀቁን አመላክተው በዚህም የህዋ ታይል ላይ ከፍተኛ ጉዳት የደረሰ መሆኑን ተናግረዋል በዚህም መከላከያ በጊዜያዊነት ወደ ትግራይ ክልል እንዳይገባና ጦሩ በያዛቸው ቦታዎች ጸንቶ እንዲቆይም በመንግስት በኩል የተወሰነ መሆኑን በዚሁ መግለጫቸው አስታውቀዋል የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰትሉ በሰጡት መግለጫ ሶስት መሰረታዊ ጉዳዮች መወሰዳቸውን በመግለጽ ዝርዝሮቹንም አንድ በአንድ አብራርተዋል በዚሁ ማብራሪያም ከዚህ ቀደም መከላከያ ሰራዊቱ በትግራይ በነበረበት ጊዜ የተፈጸመበትን ክህደት መነሻ በማድረግ ካለፈው መማር የሚያስፈልግ መሆኑን በመጥቀስ ነው በሁለተኛ ደረጃ ደግሞ ህወሀት ባለፉት ውራት የተገደሉበትን ታጣቂዎቹን አስከሬናቸውን የቻለውን ሁሉ ጭነው በመሸሹና ና የመንግስት ወደ ሲገባ መንግስት በትግራይ ላይ ጅምላ ጭፍጨፋ ፈጸመ በሚል በአስከሬን የመነገድ እቅድን እንዳሰበ መንግስት በመረዳቱ ነው ተብሏል በሶስተኛ ደረጃ የተጠቀሰው ምክንያት መንግስት የአገሪቱን የግዛት አንድነት የተመጠበቅ ሙሉ ኃላፊነቱን ለመወጣት በየትኛውም ጊዜ ወደ ትግራይ ክልል እየገባ እርምጃ መውሰድ እንደሚችል የሚታመን መሆኑ ነው ተብሏል ከዚሁ ጋር በተያያዘ መንግስት አሁን ላይ ምንም የማድረግ አቅም የሌለውን የህዋት ኃይል መልሶ እንዳይነሳ ለማድረግ የሚያስችሉ የተጠኑ እርምጃዎችን በየትኛውም ስፍራና ጊዜ ትግራይ ምድር እየገባ ይፈጽማል ተብሏል በርካቶች ግን በአሁኑ ወቅት መንግስት ጦር ወደ ትግራይ እንዳይገባ እንደዚሁም ከህዋት ነጻ ያወጣቸውን ቦታዎች ይዞ እንዲጸና የማድረጉ ውሳኔ አግባባዊነት ያለው መሆኑን በመግለጽ ላይ ይገኛሉ ህዋት በጦርነቱ ያለቁትን ታጣቂዎቹን ሰብስቦ በትግራይ ምድር በጅምላ በመቅበር የኢትዮጵያ ጦር ለትግራይ የሚገባ ከሆነ በጦሩ እንደተጨፈጨፉ የማስመሰል የዘርማት ፋስቴራን ደግሶ እንደነበር መረጃዎች አመላክተዋል በሌላ በኩል አሜሪካ መራሹ የምዕራቡ ዓለም በትግራይ ላይ ከበባ በማድረግ ህዝቡ የባንክ የኤሌክትሪክ የቴሌኮምና ሌሎች አገልግሎቶች እንዳያገኙ የተደረገ ነው እንደዚሁ ምራብንም እንደ ጦር መሳሪያ የመጠቀም ተግባር በኢትዮጵያ መንግስት በትግራይ ህዝብ ላይ እየተፈጸመ ነው በማለት ከዚህ ቀደም ከፍተኛ የሆነ ወቀሳ ሲያሰማ ስለነበር አሁንም ቢሆን ተመሳሳይ ወቀሳ መሰንዘሩ አይቀሪ ሆኖ ይታያል የህዋት አመራሮች በስልታዊ ውሳኔ ይዘቸው ከነበሩት ቦታዎች መልቀቃቸውን ሲገልጹ ከቆዩ በኋላ ካለፈው ሳምንት ማብቂያ ካለፈው ሳምንት ማብቂያ ወዲህ ደግሞ ስለ ሰላም እድል ለመስጠት ሲባል ያሎቻቸውን ከአፋርና ከአማራ ክልል ማስወጣታቸውን ቢገልጹም መንግስት ግን ኃይሉ አከርካሪው ተመጥቶ ከያዛቸው ቦታዎች በሽንፈት እንዲለቅ የተደረገ መሆኑን ነው እያመላከተው ህወሀት ምንም እንኳን የኢትዮጵያ ጦር ነጻ ባወጣቸው አካባቢዎች ጸንቶ እንዲቆይ ቢታዘዝም ከዚህ በኋላም ከትንኮሳ ይመለሳል ተብሎ ግን አይታሰብም ለጋሸና ግንባር ባደረጉት ተጋድሎ ህዋትን ድባ ከመጥቶት የሰሜን ምዕራብ እስራኤል አባላት ጋር ቆይታ ያደረጉት የጦር ኃይሎች ጠቅላይ አዛዥ ጀነራል ብርሃኑ ጁላ ባደረጉት ንግግር የህወሃት አመራሮች ሰላም ፈላጊ ቢሆኑ ማኖሮ ያኔ ኮራት በፊት እኛ የተናጠለ ተኩስ አቆም አውጀን ከትግራይ ምድር ለቀን ስንወጣ ያን ጊዜ መተኮሳቸውን ባቆሙ ነበር የምሬን ነው ይመላችሁ። እነሱ ማለት የሰላምን ቋንቋ እንደ አንድ የጦርነት አካል አድርገው የሚጠቀሙ ሰዎች ናቸው ዛሬም እነዚህ ሰዎች ቀሪው እና ተጨማሪውን የትግራይ ወጣት ለመሰዋት እየተዘጋጁ ነው ያሉት ና ዛሬም ቢሆን ቢቆምና ቢበቃቸው ይሻላል ብለን ምክራችንን እነግሳለን ሲሉ ነው የተናገሩት ኢትዮጵያን ከሳራ በታች ካሉ የአፍሪካ ሀገራት ጋር ተጠቃሚ ከሚያደርገው የአሜሪካ ከቀረጥና ኮታ ነጻ የገበያ እድል መሰረዟን ተከትሎ ከቀናት በኋላ እግዱ ተግባራዊ ከመሆኑ በፊት የኢትዮጵያ ወዳጆች የሆኑ ሴናተሮች ትግል እያደረጉ ነው እግዱ ተግባራዊ መሆን የሚጀምረው ከፈረንጆቹ ጥር አንድ ጀምሮ መሆኑን በፕሬዝደንት ጆ ባይደን በኩል የተፈረመው የእግድ ትእዛዝ ያመላክታል ለዚህም የኢትዮጵያ ወዳጆች የሆኑ አሜሪካ ሴናተሮች ካረንባስ እና ና ክሪስ ቫን ሆለን ኢትዮጵያን ከአግዋ ። እንድት ሰረዝ የተያዘው እቅድ በድጋሚ እንዲጤን ጉዳዩን ለሚመለከታቸው የተለያዩ አካላት እንዲጤን ሲሎ በግልጽ ደብዳቤ የጻፉ መሆኑ ታውቋል በዚሁ ደብዳቤ ላይም ሴናተሮቹ ኢትዮጵያ ከዚህ እድል ብትሰረዝ በቀዳሚነት የሚጎዳው ህዝቡ ነው በበርካታ ዓመታት ልፋት የተገኘ ልማትና እድገት መጉዳቱ ጥያቄ የለውም በማለት መግለጻቸውን የደረሱን መረጃዎች አመላክተዋል ሴናተሮቹ የአሜሪካ የውጭ ፖሊሲ አቅጣጫዎች በተንሸራተተ ቁጥር ለፍቶ አደርዝብን ከመንግስት ሳይለዩ እርምጃዎችን መውሰዱ አግባብነት ስለሌለው ጉዳዩ በሚገባ ተጢኖ ይመርመር ያሉ መሆኑ ታውቋል አርቲስት ሀጫሉ ሁንዴሳ በሽጉጥ በተመታበት ወቅት በቸልተኝነት እርዳታ እንዲያገኝ ባለማድረግ ወንጀል ላምሮት ከማል ጥፋተኛ ተባለች ከዚህ ቀደም ድምፃዊ በመግደል ወይንም በማስገደል በአራተኛ ጥርጣሪነት ተከሳ የነበረችው ላምሮት ከማል በዋስ እንድትፈታ የፌዴራሉ ከፍተኛ ፍርድ ቤት መወሰኑ የሚታወስ ነው አቃቤ በላምሮት ላይ ለመሰረተው የአሸባሪነት ክስ በቂ መረጃ አላገኘንም ያሉት የፌዴራሉ ከፍተኛ ጠቅላይ ፍርድ ቤቶች ከዚህ ቀደም ክሱን ውድቅ አድርገውትም ነበር የጥፋተኝነት ፍርዱን የሰጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ነው ተደራሽ አቃቤ ህግ ተከሳሽ ከአንድ የኦነግ ሸኔ አባል ጋር በሜክሲኮ አካባቢ በመገናኘት መንግስትን ከስልጣን ለማውረድ ታዋቂ ሰዎችን ለማስገደል ማቀዳቸውንና ከእነዚያ ታዋቂ ሰዎች መካከል አርቲስት አጫሉ ሁንዴሳ መሆኑንም ግለሰቡ ገልጾላት አርቲስት አጫሉ ሁንዴሳ እንዲገደል ቦታ እንድታመቻች በተነገራት መሰረት የግድያ ቦታ አመቻች ብሎ ክስ አቅርቦባት የነበረ ሲሆን ፍርድ ቤቱ ግን የተከሰችበት ወንጀል በቂ ማስረጃ አልቀረበም ሲል በነጻ አሰላምቷት ነበር ህግ በ ውሳኔው ቅር በመሰኘት ለጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚችሎት ይግባኝ ያለ ሲሆን ይግባኙን የመረምር የጠቅላይ ፍርድ ቤት የስር ፍርድ ቤት ነጻ በማለት የሰጠውን ውሳኔ በመሻር አርቲስት አጫሉ በሽጉት በተከሳሽ ጥላሁን ያሚ ተመቶ ደሙ ሲፈስ በቸልተኝነት እርዳታ እንዲያገኝ ባለማድረግ የወንጀል ህግ አንቀጽ 575 ንስ አንቀጽ በመተላለፍ እንድትከላከል ትእዛዝ ሰጥቶ ነበር ይህ ትእዛዝን ተከትሎ ለመደበኛው ፍርድ ቤት ተከሳሿ መከላከያ ማስረጃ የለኝም አቃቤ ግባ ስመ ማስረጃ ይፈረድልኝ ማለቷን ተከትሎ ፍርድ ቤቱ በዛሬ ዕለት በቸልተኝነት ሰውን ባለመርዳት በወንጀል ሕግ አንቀጽ 575 ንዑስ አንቀጽ ቁጥር አንድን በመተላለፍ የጥፋተኝነት ፍርድ ተሰጥቶባታል የቅጣት ውሳኔ ለመስጠትም በኢደር ተቀጥሯል ከአንድ ወር በፊት በመደበኛ ፍርድ ቤት በአምስት 5000 ብር ዋስ ከስር የተፈታችው ተከሳሽ ላምሮት ከማል የቅጣት ውሳኔ እስኪሰጥ እስከ ነገ በፖሊስ ጣቢያ እንድትቆይ ታዟል ህወሀት በአማራ ክልል ከስልሳ በላይ የጅምላና የተናጥል መቃብሮችን በትምህርት ቤት ግቢ ውስጥ ቀብሮ ተገኘ ቡድኑ በደቡብ ወሎ ገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤት ከ በላይ የጅምላና የተናጥል መቃብሮችን በትምህርት ቤት ግቢ ውስጥ ቀብሮ የሸሸ መሆኑን የተገኘው መረጃ አመላክቷል የአማራና የአፋር ክልልን የወረረው የህወሀት ኃይል በደቡብ ወሎ የገርባ አልነጃሽ ሁለተኛ ደረጃ ትምህርት ቤትን የጦር ካምፕና የቁስለኞች የህክምና ማዕከል አድርጎት የቆየ መሆኑ ታውቋል በዚህም በህብረተሰቡ ተሳትፎ የተገነባው ትምህርት ቤት የጦር ካምፕ ከማድረጉ ባሻገር በውስጡ የነበሩትን ኮምፒውተሮች መዝረፎን መጻሕፍትን በሙሉ ማቃጠሉን የቤተ ሙከራ ክፍሎችን ማውደሙን መረጃዎች አመላክተዋል ከዚህ በተጨማሪም የትምህርት ቤቱን ግቢ ከእውቀት ገበያነት ወደ መካነ መቃብርነት ቀይሮታል ትምህርት ቤት ውስጥ የሞቱ ወታደሮቹን አስከሬን የቀበረ መሆኑንም የአካባቢው ነዋሪዎች አመላክተዋል በዚህም ተጨማሪ የትምህርት ቤት ቅጥር ግቢ ውስጥ ገብተው ለመማር የስነ ልቦና ጫና ያሳደረባቸው መሆኑ ታውቋል ታውቋል መንግስት በትምህርት ቤቶች ያሉ ቀብሮችን በፍጥነት እንዲያስነሳም ጥያቄ ቀርቦለታል አንድ አፍታዎችነን የለዚህ ነው የተጠናቋል በእያላችሁበት መልካም መልካሙን ተመኘን ሰላም